እሙቲ እሙቲ ወይ ማይ የግዛውን ቀሚስ ኩላ ሳይሽ ብዬ ሽሮ ልገዛልሽ ብታይ ወጥቼ ተሰቅላዩ አትበናስ እንደው ቀሸምሙልቷል አቤት ስታምር ሽሮን ትጃይሽ እጅን ገዝቼ መጣው ቀሚሷን ሽሮን ትተሽ ሽሮ ሌላ ጊዜ እገዛለሁ አክሽ አታምርም ያትበናስ ያምራል ግን ባለፈው የገዛሽ ጥቁር ቀሚስልሽ አይደል እንዴ አዋልኝ እሱማ ግን ይውልሽ ይሄኛው ነጠብጣብ አለው ይለያል ከዛኛው ይሄኛው ነጠብ ይሄ ግን ኩላንቻ አይሆንም ይወጣስ ቀሚስ ነው አረ አንቺን ያልሽው አለበስ ካል እንግዲህ ቀሚሱን አያለ አይመስልሽም ትንሽ ወገዋ ጋር ነው የምትይዘኝ ላስኪት አስገባባታለሁ አረ የምን ላስኪት ነው ቀሚሱን ታበላሽዋለሽ እሱ ላንቺ እንዲመችሽ ነው እንደውም እኔ ከላይ አላባሽ ራሱ ጨምርበታለሁ ይያልኩ ነው ላይው ላይ አሰፋበታለሁ ከላይው ላይ ስኳር ገስተና አድረኛለች ከሱቅ እኔ ስኳር ለመግዛት ከቤታችን ሰውጣ ቀጥ ብዬ ሱቅ ቤት አልሄድም ከቤታችን ጎን ልክ ከደረጃ ወርጄ ጎን ላይ ጎራልና በር ከፍታለሁ በኢማጂኔሽን ማለት ነው በር ከፍትና ራሴ ከካካካር ያስነሳለሁ ቁልፍ እስከ ሱቅ ድረስ ድምጽ ያወጣው እስከ ሱቅ ቤት ድረስ ድምጽ ያወጣው ውያል ቢነዳው ይላል ሱቅ ቤትም ዘው ቢያል ገባ ፓርክ አድርጌ መኪናዬን ሱካሬን ገዝቼ ስመለስ መኪና አስነስቼ እና የነዳው ድምጽን ያሰማው የሮጥኩ መሄደው መሃል መሃል ላይ ደግሞ ማርሽ ቀየርኩ አን ይያልኩ ማለት ዛሬ ምን ነግራችሁ ስለ ጎረቤቴ ነው ጎረቤቴ ጠንቋይ ነው የዋይፋይ ፓስወርድን አውቀዋለሁ አለ እህ ኢንተርኔት ቤት ከፈተ በኔ ዋይፋይ እሻል ምግብ ሲበላ ባለፈው አይቼው አጃ በሱፍትፍት በተልባ አድርጎ በሙቅ አጥሚት ጨምሮበት እርጎ ያፈስበታል ፈራወረ ቤት ፈልጉልኝ ቤት ፈልጉልኝ አፍና ህይወት ይሰኛል ረሱ እዚህ ጋር አንድ ዛፍ ይመስላል የምትመለከቱት ዛፉ ግን በጣም ውስብስብ የሆነ የዛፍ አሰሳል ነገር ለማሳየት ነው የሞከርኩት አው በዘይት ነው በዘይት ነው የሰራሁት ብዙ ዘይት ነው የፈጀብኝ እዚህ ጋር እነዚህ ጉራይ ዝም ብሎ ጉራይ ዘይት ይመስላል ግን አይደለም እኔ እና እነሱ ነው የምናቀው እዚህ ጋር እንደውም ብዙ ሰዎች የሚሉት ዛፍ ከመሳል ዛፍ መትከል ይቀላል ነው ያሉት ምክንያቱም በጣም አወሳስቤ ነው ይሳልኩት እንደምታዩት ብዙ ቅርንጫፎች አሉት ዛፍ ምን ያህል ለሰው ልጅ ጠቃሚ እንደሆነም ገረ መንገዳውን እንረዳለን እዚህ ጋር ጎጆ ቤት ይታያል እዚህ ጎጆ ቤት ውስጥ ዝም ብሎ ጎጆ ቤት ነው ውስጥ ውስጥ ይሁት 7 እና 8 ልጆች አሉ እኔ ገባኛል ሰምና ወርቅ ነው የሰሉ እንትን ዘይቤ እና እዚህ ጎጆ ቤት ውስጥ 7 እና 8 ልጆች ነው ያሉት ዘይት ነው ከተጣራ ዘይት ነው እዚህ ጋር እንደምትመለከቱት ዛፉ ቅርንጫፍ ያበጀ ከስርስር እየሰደደ ጋ ሄሎ ወይ ኪኮ አረባክስ ፈተና ከሱስ ቀን በኋላ በቃ ሱስ ቀን አለ እንዴ ይሰራላ እና ጠናዋል እቺ ፊልም ጨርሽ ነው ደጠናት በቃ ምንም ያስቸኩልኝ ነገር አለ ይሄ ሁሉ ሰዓት አለ አይ ቲክቶክ እነዚህ ሜሞች እኮ ለቤን አሳበ ካርቶ እዛ ስወትፍሽ ይገባሻል አይ አንቺ ለምን ካርቶ አሳይሻለሁ አንቺ ልጥለጣራው አይ ለዘናት ድሮም እኮ አይፈልጋትም ነበር የታባቷ ማይቶኮንድሪያዝ ወይኔ ያልያዝኩትም ማሚ ኩራስ ኩራስ ላጥና እኔ አቅም የለኝም አንተ ስራው ፈተናውን አንተ አንተ ወታደሮቹን አገቷቸው አው አንተ ድሮ ካገታ መረሳኝ የሆኑ ጠላቶች መጣ አየለቃንቅና ወታደሮቹን አገተው ሄሊኮፕተሩ ሲከታቻለም አረ ላድናቸው አልኩኝና የፈጠነ ሄሊኮፕተሩ ሊዘው ስለ ወደ ላይ ተነሳ በዛ ለሊደርሰው ነው አረ በቃ ገደሏችሁ ምናምን ቢዝቀላለው የተጠመደ ፈንጃየው
አይዴን ታቀልሽ እጂ ፈንት ረገጥ አረጋው ፈንድት ወደ ላይ አነሳኝ ሪኮፕተሩን ያስኩትና እንዳን አዳንኳቸው ፈንጁ ስረቅጦ ፈንድት ወደ ላይ አነሳ አንተ ዛሬ ማት ሳይገባኝ ከዚህ ክላስ አልወጣም ሁሌ ሳይገባኝ እየወጣውማ ከባድ ነው ዛሬ ግድ እሺ ተማሪዎች ይሄ ለሰን ከበድ ሊል ስለሚችል ባካችሁን ተኮር ብላችሁ ተከታተሉ ሁለት ሲደመሩ ሁለት ስንት ነው ሁለት ጣት ቢኖረኝ ሁለት ጣት ጨምር ትሽ ይሄ ሰውዬ ደግሞ እኔ አልፎልኝ ዛሬ አተኩሬ ማራለው ብል እንደዚህ ሙዲ ይዝብኛል ሁለት ሲደመሩ ሁለት ይላል ግን እኮ ሁለት በእናት ሁለት ዳይኖሰሮች ቢኖሩ አተ ዳይኖሰሮች ግን ይጠፉ በእናት አረ ዳይኖሰሮች ቢኖሩ እኮ ስንት ነው እሬ ያይ ቅድሙ ልጅ ደግሞ እንዴት ነው የሚበለው እሬ በስማ እራ ጎራረስ እሬ በለው እደ ለዛ የኤክስ ቫሊ ስንት ይሆናል ማለት ነው ሚኪ በህልም ነው በለኝ በህልም ነው በለኝ አረ ቼክ ላድርግ እንዴ ከታይ ከዚህ ካልኩሌሽን በኋላ ደግሞ ወደ ግራፉ እንደው አረ ጉጭራሽ ባሰበት ያስ ችግራለን ደናን አዎ ደናን ይስተ ደናን ይቅርት አረቺ ሳተመለኮት ይሆነሽ ልጅ ተሳብደኝ ነው እኮ በለጡኝ ማማረም ተበታይቀልኝ ተበታይቀልኝ ያጠፋሻትን ሳደብቂ ልገሪ ግጭሩ የተፈጠው ሽሮ ሙሉ ነው በልቼ ባት ጋዛ ተናዳ እንዴ ለምታይ ስት እንዴ ላየሳልኩት ለምቅርስ መጦር ተወቅቶ አየችው አረ ነይ አልነካሽም ነይ በለጡ ወሰደች በለጡ ምንም አትልሽ ልጅ ምንም አትባይ ምንም ያለካሽም ቦታ ለምታድቂ አብሬስ ማረሽ ሮን ጋሳልሻለሽ ይጃው መንታ ቤት ከተሽታ ራሽ ገበናችን ባደብ ምን እኔን እኔን ስልኬ የአውሮፕላን ምልክት ከላይ ያሳየ ምንም መደዋወል አልቻልኩም ተፈቶ ይታያ 500 ብር ትከፍላለህ ለምንድን ነው 500 ብር የምከፍለው ለምን መሰለህ ተፈቶ ካልታየ በቀጣይ የመኪና የባቡር የባጃጅ የነዚህ ምልክቶች ሊያሳይብ ይችላል እኮ ቢሆንም ግን 500 ብር ግን በዛ አይሮፕላን ስንት እንደሚሸጥ ታውቃለህ ይሄ ደግሞ ከስልኬ ጋር ምን ያገናኘዋል እየተባባሰ ምን ያገናኘዋል አንተ ከምትከፍለኝ 500 ብር ውስጥ 15%ን ለኤርላይንስ ነው የምከፍለው ለመሆኑ ስልክ ስንት ቀን ነበር ሲበር የነበረው 3 ቀኑ ነው እንደዚህ ከሆነ ከፍቅረኛዬ ጋር አሶ ካወራን 3 ቀናችን ነው በጣም ናፍቃኛለች አይዞ አሁን ናቪጌት አድርጌ አገናኛቸዋለሁ ስከዛ ካላስቻለ በኔ ስልክ ደውልላት አይ እሷይ ማታቀውን ስልክ አታነሳም ያንተ ደግሞ ልዩ ነች እንዴት የኔ ያለች አይደል እንዴ የምታቀውንም ማታነሳ በላሁን ለ500 ብር ብለ እቺን የመሰለች ልጅ እንዳታጣት አሁኑኑ ይሄን በረራ አቋርጥና ሄድላት እኛ ከዚህ ውስጥ ከ10 እስከ 15 ብር ብናተርፍ ነው ብሩን ከተቀበልክ በኋላማ ፉፋ አንፋ ከ10 እስከ 15 ይላል እንዴ ስላዳመጣችሁና መሰግናለን የዛሬ ፕሮግራማችን ይሄን ይመስል ነበር በመቀጠል እናንተን ሐሳብ አስተያየት እናስተላልፋለን ትሪሻናችን ዞላ እናንተ ላካችሁልን ሐሳብ አስተያየት ዘን መጣን የሁላችሁንም ላናነብብ እንችልም በሰዓት ጥረት ምክንያት ዓለም ካስኮ ትግስት ካሰላ አብዲ ከሰባተኛ እንዲሁም ጅላሉ ከመገናኛ እንወዳቸዋለን በርቱልን ቀናችን ያሳመራችሁስ ብለውናል ቴንክ ዩ ስላዳመጣችሁ ሰርጀሪ ሰራው ዶክተር ነኝ መቀስ ረስቼ ነበር ታመችቷል ወይስ ላውጣው አትደንግጥ አትደንግጥ ትንሿን ነው ረሳሁት ላውጣው እሺ ጧትና በቃ እዚ ቢሮ ያስጨነቁኝ ስለሆነ ነው እሺ የቢሮ ንብረት ስለሆነ ይቅርታ ሌላ ደሙ ያማርኛ ፊልም ላይ ማለት ነው እሷ እንዴት ትለዋለች ዛሬ ማዘረን አታስተዋውቀኝ እንዴት ትለው አረ ችግር የለውም አስተዋውቅሻለሁ ምናምን ነገር ይላትና ቀጥታ ይዟት ይሄዳል ይሁን ያረጀ ቤት ምናምን ነገር ነው እሜ ይላል ሲል እናት
እስጀተን ተከተከ ሽሮዋን ከጓዳ ይዛ ተወጣለች። ሽሮዋን ጥርግ አርጋ በልታ ልጅቷ ወይኔ ምናምን ነገር ደስ ይላል አምስትል እናት ልጄን አደራ አንድ ያለኝ ነው ትላለች። እሺ ይያልሽ ልጅቷ ቀና ስትል ግርግዳ ላይ የሆነ ፎቶ ታያለች። ከዛ ከስልኳ ጋር ስታስተያየው ያባቷ ገዳይ ዘነጂ አይታይ ለማማለል ወዲ ቀረባለች እንዴ እንዴ ዴበል በቃ ዴበላ ከሩቀ ታይ ስትመጣ ሰላም ልትል በሙዷ እኔም አልኳት አይደና ቀልቤን ከፎ በመልኳ